እኔ ኢዛና ሙላ ለምን ቂርቆስ ክፍለ ከተማሪ አይደለም 11ዱም ክፍለ ከተማሪ የማያውቀኝ ዱርዬ አለ ብዬ አላስብም። በህይወታችን በማረሚያ ቤትም ህይወት በኖርማልም ህይወት እኔን የማያውቀኝ ሰው የለም። ስንት ጊዜ ታስራል? በአጠቃላይ ወደ 16 ጊዜ ምናምን ታስሬያለሁ። እኔ ማረሚያ ቤቱ ቢሸጥ ድርሻ ያለኝ ልጅ ነኝ ብዬ የማስብ ልጅ ነኝ። እናትና በስህተቶች ብዙ ነገሮች አጥቻለሁ። እናትና አባቶቼ ጋር የለም። በረንዳ ነው ማድሮ ጃኔ ቅርታ የሚያሰጥም አይመስለኝ። ሜል የጥፋት ቤተሰቦች የበደልኳቸው ከእጅነት እስከ እውቀት የበደልኳት እናቴ ሜዳችን ልማሆን ማረሚያ ቤት ለማረሚያ ቤት ነው የምትንከራተተው። ከተፈታው 15 ቀን ሳይሞላኝ ነው ወደዚህ ቦታ ላይ የመጣው። በአባቴ ቤቱ ሁሉ ሞልቶ ተትረፍርፎ ረምን ጠፍቶ ከእሱ ላይ አይኔ ተነሳ። ላይ ጠቅመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁ። ከሪያ ለመዋ ተገደድኩኝ። ዛሬ ፍቅሩና ፍቅ ያለው መለሳለው እንደ ልጅ ባልሆን ባሪያውናለ ያለሱማ ኖሮ እንደማይሆን ተረዳው። አሁን ቃል ምንም ላላተርፍ ተጎዳው። ማነው ስም? ኢዛና እሺ፣ ለምን መጣው ወደፊት ለፊት? ይቅርታ ለመጠየቅ ነው። ማንን? እናትና አባቴን እና አካባቢ ላይ ያሉ ሰዎችን። የት አካባቢ ሰው ነህ? የጨርቆስ። ጨርቆስ። እሺ፣ ምንድን ነው ይሄ? ይሄ ምንድን ነው? ምላጭ። ሙሉ ሰውነቴ ላይ ምላጭ ነው ያለው። ለምንድን ነው? ራሴን ምቆርጠው የነበረው እርገቴም ነው። ጨርቆስ በጣም የሚያስጨንቅና የሚያስፈራ እርገት ነው የምናደርገው። እነ ታላላቆቻችን ያደጉትን ህይወት ነው። እኛ ተመተን ስንመጣ እንዴት ተመታችሁ እየተባለን እንደበደብ ነበር ከልጅነታችን። ይህን ሰፈር የምታስከብሩት እናንተ ናችሁ፣ የእኛ ተተኪ እናንተ ናችሁ ተብለን ነው ከልጅነታችን ጀምረን የምናደርገው እና የግሩፕ ጸብ ነው። እኔ የሚጣላኝ ሰው እንኳን ሳጣ ራሴን በምላጭ ቆርጣለሁ ሰክሬ። ይገርማል። አሁን ግን የመጣሁት አመጣ በጣም ነው የሚገርመው። ሌሊት 11 ሰዓት ላይ ሰክሬ እየገባሁ ወደ ቤቴ ነው። በእኔም መታወቂያ አይደለም የመጣሁት፣ በቀረ ልጅ አማ ይርጋ በሚባል ልጅ ነው፣ ወይም ግራይም በሚባል ልጅ ነው። ግን ወንድም አገኝ ነው። ሌሊት 11 ሰዓት ላይ አግኝተውኝ እንደዚህ እንደዚህ ልንሄድ ነው ሲሉኝ በጣም ነው ደስ ያለኝ። ለምን ደክሞኝ ነበረ። ዱርዬነት ህይወት አይገረብም፣ አንዴ ነው እና በጣም እንጃ እግዚአብሔርን በጣም ነው የሚወደኝ። በጣም መጥፎ ጊዜያቶችን አሳልፈሃል? በጣም እኔ ማረሚያ ቤቱ ቢሸጥ ድርሻ ያለኝ ልጅ ነኝ ብዬ የማስብ ልጅ ነኝ። የእውነት ነው የምነግርህ። የሚያስቅ ሳይሆን ይሄ ሰው ከኔ ሊማር ይችላል ብዬ ነው እና ሰዎች ከኔ መማር አለባቸው ነው የምለው። በጣም ነው የማመሰግን አንተን። በቲዩብ አይቼ ካላቅም ቦሬ ሰምቼ አላቅም። ስላንተ የሙሉ አንድ መንደር ውስጥ ነው፣ በውሸት የተከበበች መንደር ነው። ጫት ቤት ውስጥ ነው የምንለው። ዛሬ ግን ስለ ጫት ሳስብ ለካ ጫት የውሸት ቤት ሰርቶ ነበር ሲያኖረኝ የነበረው። በተስፋ ነገ እንደዚህ ነው ከነጎዳ በቃ በየቀኑ አዳዲስ ተስፋዎች እየሰጠ ነበር ለካ የሚያቆየኝ። እዚህ ግን ከመጣው ቀን ጀምሮ ግን አዲስ ህይወት እንዳለኝ እንዳልወደኩና እንዳልሞትኩኝ በእርግጠኝነት አረጋግጫለሁ። ግን ትላንት ዛሬ ቢሆን ደግሞ ደስ ይለኝ ነበር። ትላንትና በስህተቶች ብዙ ነገሮች አጥቻለሁ። እናትና አባቶቼ ጋር የለም። በረንዳ ነው ማድሮ ጃኔ ይቅርታ የሚያሰጥም አይመስለኝ። ሜል የጥፋት ቤተሰቦች የበደልኳቸው ከእጅነት እስከ እውቀት የበደልኳት እናቴ ሜዳችን ልማሆን ማረሚያ ቤት ለማረሚያ ቤት ነው የምትንከራተተው።
ከተፈተው 15 ቀን ሳይሞላይ ወደዚህ ቦታ ላይ የመጣሁት ሱሉልታ ካቢ ላይ ተይዬ የሙሉ ሰውነቴ እንደዚህ ነው የተደበደብኩት ሱሉልታ ላይ ባሁን የታሰርኩት ማለት ነው። 9 አመት ከ7 ወር በተፈተው 8 ወር ሳይሞላይ ነው ድጋሜ ታሰርኩት። 9 አመት ከ6 ወር ታስሬ ነው የተፈተው ቃሊቲ ማረሚያ ቤት እና ዘዋይ ማረሚያ ቤት እና ቤተሰቦቼን በጣም የሰፈሩን ህዝብ በጣም ተሸማቆ እንዲወጣና እንዲገባ አድርገዋል። እኔም ከብዙ ሞቶች ተርፌያለሁ። ይሄ አንገቴ በሙሉ እንዳለ ስፌት ነው ያለው። ማለት የሚያስጠንቅ ስፌት ነበር። አይተርፍም ስባሌ ነበር ሊ ነበር ስተርፍ የነበረው። ይሄም በእግዚአብሔር ፈቃድ ነው የተረፍኩት። እኔ አሁንም ለወደፊትም የምናገረው ዱርዬነት አይገረብም ላይ አይገረብም ድጋሜ አይደገምም። በቃ ትላንት ያየነውን ነገ ለዓለማየት መሞከር ነው። እኔ የሆነ እዚህ ቤት ከገባው ቀን ጀምሮ ግን ትላንትና ዛጋ ቁጭ ብለን ይሄን ወገቤን ይበላኛል ሰዎች የተንቀሳቀሱ ሲወጣ እይ ከዚህ በሙሉ እንዴት ልቀመጥ በቃ አላስቀምጣለኝ ይሄን ይበላ ይዛን አልወጣም ነው ያልኩት ደራሴ። ማን በቃ በጣም ሲበላኝ ሼም ይዞኝ እንደዚህ ለማከክ ወደ ወጭ እንደወጣ ነበር አልወጣም ይዛና ነው ያልኩት። የእውነት ነው ምነግር ቤባ አለች ቤባ ቦታ ቀየረኝ አይቶኝ ና ልቀየረ ቦታ ብሎ ወንበር ላይ አስቀመጠኝ። ወንበር ላይም ተቀምጬ በጣም ነበር የሚያንቆራጥጠኝ ነበር አልወጣም አልኩት። በቃ ለምን እዛ ወጭ የሚጠብቀኝ ነገር አቋሉ ሶጣ ግን እግዚአብሔር ይመስገን ይሄን ሁሉ ያገኘሁት እዚህ ቦታ ላይ ስመጣ ነው። በጣም አስቀያሚ ዮናስ ከሚገባው በላይ እኔ ኢዛና ሙላ ለምን ቂርቆስ ክፍለ ከተማ ላይ አይደለም 11ም ክፍለ ከተማ ላይ የማያቀኝ ዱር ይያለ ብዬ አላስብም። በህይወታችን በማረሚያ ቤትም ህይወት በኖርማል ህይወት እኔ የማያቀኝ ሰው የለም። ስንት ጊዜ ታስራል በአጠቃላይ? ወደ 16 ጊዜ ምናምን ታስራለሁ። ግን የመጨረሻ ትልቁን ስር 9 አመት ከ6 ወር ታስሬ ነው የወጣሁት በመግደል ሙከራ። እኔ የሚጣላኝ ሰው ካጣው ራሴን ገብቼ በመላጭ ቆራርጣለሁ። ጥቅም ፍለጋ አለበርም ራሴ ምቆርጤ ነበር። እንዴ ሰው አይጣላኝም እንዴ ዛሬ የሚጣላኝ ሰው የለም ብዬ ሰክሬ ገብቼ ነው ራሴን በመላጭ መቆራርጤ ነበረው። ሰውነቴ ላይ ከ80 በላይ የመላጭ ቀዳዳዎች አሉ ራሴን የቆረጥኩበት ማለት ነው። ግን ዛሬ ግን ምን ተሰማ ስለ አላማ ሳስተምር ከውድቀት ስለመነሳስ ሳስተምር እንደ ልጅ ነው እንኩት በቃ እኔ አዲስ ነኝ በቃ እኔ ትላንትና የነበረውን ይዛና ረሰውት የዋላ ማርሽ የለም ስትለኝ በጣም ያለቀስኩት የእውነት እኔ እንደዚህ ተሳክቶልኝ እኔ አሁን በዚህ አመት መልካም ወጣት አንተ ብቻ ብትድን ተሳክቶልኛል። አንተ ብቻ አዲሳን አለቀሰ ይባል ማንም አብንም ሰፈር ውስጥ ይዛራ አለቀሰ እኮ አቢባ አንድ ሰው ማምናይን ወርብ ደም አለቀሰ ይባል አያምኑ ማንም አያምነኝም። አሁን ግን ይያዩ ይሉ ደስ ይለኛል በጣም ታስለቀሳለህ እንጂ አንተ አታለቅስ። አዎ እኔ ቤተሰቦች የሚሞቱን ብዬ እንደማለቅስ ሁሉ አግራይ ገባይ ነበር። ድፍን በቃ ድፍን የሆነ ጭንቅላቴ ነበር ይልኝ ነበር በቃ ለጸብ ያንንም መንጠቅ ይንንም መንጠቅ በቃ ዲክታተር የሆነት ነበር የነበረኝ። ያም ኢዛና ኢዛና ነው የሚለው ያም ኢዛና ኢዛና ነው የሚለው መቸለት ካስተማረኩት ትምህርት እንደውም ከተቀጽያ ስሞች ኢዛና የሆነ ሰው እንደዚህ ነው ሲባል እየገነነ ነው የሚለው ያ ስም እኔን አግኑኛል። ኢዛና ኢዛና ሲባል ሰፈር ውስጥ በቃ እኔ በቃ ምን ልበልን ቁጭ ብዬ ማዘዝ ነው እናንተ እናርግ አንተ እናድርግ ማለት ነው። ይሄ ለካ የውሸት ህይወት ነው። የእውነት ህይወት ግን ያለው ለካ እዚህ ነው። ከራስ ጋር ስንኖር ነው ለካ መሸነፍ ስለለም ድሮ ለካ ትክክለኛ ህይወት ያለው። ግን እናቴ ይቅርታ ብታደርግልኝ በጣም ደስ ቢለኝ ለኛለኝ ይቅርታ ካረገችልኝ በጣም እድለኛለኝ። አባቴም እንደዛ ወንድሞቼም እንጃ ትናንትና ማታውን ከሰፈር ትክለው በጣም ነው ተደሰቱት። ምንም የሚገባን ልጆች አለን በሚቀጥለው ታመቻችሉናላችሁ ብሎ ችግር የለውም ብለናችኋል። ዮናስ በጣም ብዙ ሰው መውጣት ይፈልጋል ከዛ ሰፈር በጣም በሩታል ሁሉም ስራ የለን የዛው የተቀማማን ነው የምንኖረው። ይሄ ደግሞ የድሩ የህይወት ውስጥ ምንድነው ፍቅር አለ አንዱ ገንዘብ አለ ማለት አንዱ አለ ማለት ነው። ይሄ ዛው በላች ዛው ቀረች ነው ምንም የሚጠቅም ህይወት አይደለም። ዮናስ ገርጂ ላይ ብቻ አለም ጨርቆስ ላይ አንድ ትንሽዬ ቸርች ብታቋቁም በጣም ብዙ ሰዎችን ተለውጣለ በጣም ብዙ ወጣቶች መለወጥ ይፈልጋሉ። የእውነት ነው ምነግር ይሁን ይሄ ወለ ለነሱም ነው የምናገረው።
እና ተቃው መሄድ አይችልም? አዎ። ምን ሆኖ ነው? ወገባን ከዛ የማረሚያ ቤት ስትመጣም ተገልብጦ መኪና እሺን ጠይቃ ስትመለስ መኪና ተገልብጦ ወገባ ይታመመችውና ዛሬም ተወራኛለች፣ ግን ከልቡ አይደለም። እናት እጅግ ሲበዛ ነው የምወድሽ፣ እጅግ ሲበዛ በድዬሻለሁ። በእኔ የተነሳ ብዙ ነገር ሆነሻል እናቴ። እኔ እድለኛ ነኝ ይቅርታ ካረግሽልኝ። በጣም አባቴም በጣም ይቅርታ፣ በጣም ወንድሞቼ በጣም ይቅርታ። በጣም ማይገባችሁ እንደሆናችሁ ስለኔ። ከዚህ በኋላ ግን ምንም አይነት ስህተት ላለመገኘትም በቦታው ላይ ላለመድረስም ቃል ገባላችኋለሁ። በጣም በጣም ይቅርታ ዮናታን፣ በጣም ነው ማመሰግነን። የእውነት መለስ ወደ ራሴን እንዳስተውል ላረከኝ። ለካ መኖር እንደምችል እርግጠኛ ሆንኩት። አሁን ነው ተስፋ የቆረጠኝ ህይወት። ስህተትን በስህተት ላይ ስደግም የነበርኩ ልጅ ነኝ። ተስፋ እየቆረጥኩኝ ነበር። ከዚህ በኋላ ማናደኝ ነበር ብሎ ቤተሰብ የለኝ፣ ስለኔ የሚቆረቆርልኝ ሰው የለ፣ ስለማን እጨነቃለሁ እያልኩ ነበር ምኖሩ። ግን እዚህ ከመጣሁ በኋላ ግን የአንተን ትምህርቶች ከሰማሁ በኋላ ግን በስመ አብ እግዚአብሔር የተመሰገነው። ዮናስ በጣም ነው የማመሰግነው። ጨርቆስ ላይ ግን አንድ ቸርች ከፍተ ብዙ ሰዎችን ብትለውጥና ብትመልስልኝ በጣም ነው ደስ የሚል። ጨርቆስ ላይ በአባቴ ቤቱ ሁሉ ሞልቶ ተትረፍርፎ ረምን ጠፍቶ ከሱ ላይ አይኔ ተነሳ ላይ ጠቅመው ሌላውን አይቶ የራሴ መንገድ አጠፋኝ ተጎዳሁ ከር ያለመዋ ተገደድኩኝ ዛሬ ፍቅሩና ፍቅ ያለው መለሳለው እንደ ልጅ ባልሆን ባሪያ ሆናለ ያለሱማ ኖሮ እንደማይሆን ተረዳ አሁን ቃል ምንም ላላተፍ ተጎዳ ልመለስ ቀድሞ ቤቴ ይሻለኛል ኦ ከኢየሱስ ጋር ኑሮ ይመቸኛል የዓለም ኑሮ አንገፍግፎኛል ብዙ አራቶኛል ጀሮ አባቴ እሱ ሸለኛ ከጨርቆስ መምጣት እንፈልጋለን ብለዋል ልጆቹ። አዎ። ስንት ናቸው? አንድ አምስት ልጆች አሉ። በሚቀጥለው ዙር መምጣት ይችላል? አዎ። እናምጣቸው። ሙሉ ወጫቸውም ሸፍነን እናመጣቸዋለን። አንተም በሚቀጥለው ዙር ትማራለህ እንደገና። ናስተን የናስተን አንተም ነህ። አይዞ አይሞኙ መቻሰዋልኩ ያባቴ ሱማ ነው። ጌትነት ጌትነት እንዴት ነህ? ደህና እግዚአብሔር ይመስገን። ከማን ጋር ነው የመጣው? ከኢዛና ጋርና ከወንድሟ ጋር ከፍጹም ጋር። ማን ነው ያመጣችሁ? ወንድማዊ። አንድ ሰፈር ናችሁ? አዎ። አንተም? አዎ አብረን ነው። ማን ነው ስም? ፍጹም ደጀኔ ነው። ፍጹም ደጀኔ። ምን ተረዳችሁ ስትማሩ? በጣም ልብግ የሚገዛ ትምህርት ነው። ትምህርቱ በጣም ተመችቶናል። በጣም ደስ ብሎናል። ከዚህ በኋላ እኛ ምን እንቀየራለን? እየደወሉላ በጣም እያስቸገሩ ነው። ማታም የተፖስተ ፎቶ ነበረ ምናምን። ደስ ይላል በጣም። እኛ ሰላም ነው እየሰጠን ያለው። ከዚህ በኋላ ደግሞ እኛም ተቀይረን ነው የምናሳየው በተግባር። በጣም ደስተኞች ነን። ይትለያል። ይመችህ።
መቼ ታስራ ታቃላንት? አዎ። ስንት ጊዜ? ሶስት ጊዜ ማራየ ነው ተብቻለሁ። ሁለት አመት እና ሶስት ይታስር ያለው። የሰፈር ልጅ ነው? የጨርቆስ ልጅ ነው። አንተስ? ያው አንድ ሰፈር ነው፣ ግን እኔ አንዴ ነው የታሰርኩት። እሱም በጸብ ነው። አንዴ ነው የታሰርከው? አዎ። ተምራል? ተምሬያለሁ። ምንድን ነው የተማርከው? አዎ ዩኒቨርሲቲ ጨርሻለሁ እና አርባን ፕላኒንግ ኤንድ ዲዛይን የተማርኩት መቀሌ ዩኒቨርሲቲ ነበርኩኝ። ብዙ ፈተናዎች አሳልፌ ነበር። እዛ ራሱ የጦርነቱ ሰዓት እዛ ነበርኩኝ። እዛ ነው አብዛኛውን ጊዜ ነገሬ ሙሉ ሙትት ያለው ማለት ነው። በቃ የመጨረሻ ተመራቂ ሆነ ነበር ከዚህ ሄር ነው። ግን የዛኔም ሱስ ውስጥ ምናምን ነበርኩኝ እና ከዛ ስንመለስ በቃ በጦርነቱ ምክንያት ትምህርት ቆሞ ጦርነቱ ላይ ነበር የዛን ሰዓትና ትምህርት ምናምን የለም። በቃ መከላከያ እንደገባ ነው በእግር ነው የወጣ ነው። ግማሽ መንገድ ሄደን መከላከያዎች ተቀብለው ነው ከዛ በኋላ እንደገና ያደረሱን አዲስ አበባ የመጣው። ማን ነው መጣና? አስቲ አንተ ነው ያመጣችሁ? አዎ። ማን ነው ስም? ወንድማገኝ። ለምን አመጣችሁ? ያው እኔ ባይዘው የዛሬ አመት ስመጣ ከወንድሜ ነው ያመጣኝ፣ ከራቁት ጭፈራ ቤት ማለት ነው። ማለት እያየው ከራቁት ጭፈራ ቤት? አዎ። እዛ ገብቼ እያየው ጭፈራ ቤት ነው ታናሼ መኪና አስከቶኝ ይዞኝ የመጣ የነበረው ማለት ነው። ወደዚህ ስትመጣ? ወደዚህ የዛሬ አመት። ከዛ በኋላ ሁሉ ነገር ቆመ፣ ሰላም ሆነ፣ ተለወጥክ? አዎ። እሺ አንተ ደግሞ አሁን በተራ እዛ በተራ እነሱን ይዤ የመጣው ያው እዛ ጋር አንድ ልጅ አለ። ና እስቲ አንተ ና እንደ ከጀማው ተነጥለ እንት የሰፈር ልጆች ናቸው? አዎ ሁላችንም አንድ ሰፈር ነን። የጨርቆስ ልጆች ምርጥ ጭንቅላት እኮ ነው ያላችሁ፣ አንደኛ ፈጣኖች። ና እስቲ ና በዚህ ጋር አንተ። ይሄ ደግሞ ቆንጆ ነው። ምን ሆነ ነው ቆንጆ ሆንከው? እና በቃ እንግዲህ ሰፈሩ አረፈን የተባለው እነሱን ይዤ ስመጣ ተደውሎ ሰፈሩ አረፈ። ጨርቆስ አሁን አርፏል? አዎ። ያው እንግዲህ እኛ አረፍን በተራው። በሬ ተገንጥሏል። በሬ ተገንጥሎ ነው ይዛን አስይዘኝ የመጡት ጠዋት። ለምን ዘግተህ ተኝተህ? አዎ ማለት ሀሳቡም የለኝም እና ግዴታ መሄድ አለበት ብዬ ነው። አንግቼ ገብቼ 11 ሰዓት አካባቢ ገንጥለውታል በሬን። ትቼን የመጣሁት ቤት ሉላ ተይዘ ማለት ነው የመጣው? አዎ በሬን ገነጠሉት። ረዲ አልወጣም አለን እና እኔና ፍጹም ብረት በር ነበረ ተኝቶላል። ገነጠል ነው ስንገነጥለው ቆሞ ምን ዳለንጣቀ ባልወጣስ ግን ከዛ መኪና ውስጥ ጫን ነው ከዛ ኢዛና ደግሞ ጨብሶ እየመጣ ነበርና ለሊት ጨብሶ እየመጣ ልክ እኔ የዛሬ አመት እንደመጣሁት አይነት ማለት ነው። አንገቱን ይዘን እሱንም አስገባ ነው መኪና። አሁን አንተ ላለፈው አንድ አመት ሁሉ ነገር አቁመት መልክህ ራሱ እኮ ቆንጆ ሆኗል። አሁን ሰላም ነው ሁሉ ነገር። ቆይ ግን በር ተገንጥሎ ተጭነህ መኪና ላይ መጥተህ እዚህ ስትማር እንደከሰርክ ወይስ እንዳተረፍክ ተሰማ? ቢነርዱ እንኳን የተሰማኝ። ከዚህ በኋላ ደግሞ ማለት የሚታይ ነገር እፈልጋለሁ። ቅዠት ነበር እስካሁን ደስ ያለው ነገር። ከዚህ በኋላ የቅር ሰውን ደግሞ ለቃል ገባለሁ። ቢሆን ባንተ ፊት አመሰግናለሁ። አንተስ? እኔ ያው ከነሱ ጋር ነው አንድ ሰፈር ነን። ያው ኢዛና በጣም ታላቅ ነው። እኔ ልጅ ሆኜ ነው የማውቀው። በተለይ እሱን ከነሱ በላይ ያሳደገን እሱንና እዚህ አይዋለሁ ብዬ አላሰብኩም። እኔ ራሴ ስመጣ እህቴ ናት ከፍላልኝ እዚህ የመጣሁት መሄድ አለብኝ ላይ አንተን ያው በአካል ሌላ ቦታ አግኝቻለሁ እና ሰላም ብያለሁ። ያው ተረሳስተን መልካም ወጣት እስቲ ትሞክራለህ ብለኝ ነበር የተገናኘነው። ቦሌ አካባቢ ነው የሆነ ዝግጅት ነበረ ካስታወስክ። ከዛ በቃ ሂዳለችኝ እዚህ መጣሁ። ያው ስካፈነሱ ሳያቸው ምን እንጃ እንዴት ምን ይሰራሉ እዚህ ነው ያልኩት። መጀመሪያ አብሬያቸውም አልነበርኩ። ከዛ ጭራሽ አንድ ዶርም ነን ከኔ ጎን ነው የተኙት። እንዲያጠራቅሙ ነው እንዲላኩም ብዬ ደነገጥኩኝ።
ከዛ በቃ የተማሩ ሁሉም ተነኮኔ ግን አንድ በራሴ መናገር እንፈልገው ነበር ነገር አለ የራሴ ድርጅት አለኝ በድርጅቴ ውስጥ ያው ከ1000 በላይ ሰራተኞች አስተዳድራለሁ እነዛን ሰራተኞች ደሞ ደሞዝ የከፈልከልኝ አንተ ነህ ምክንያቱም ስለምኞት ስታስተምር ምኞት ደሞዝ አይከፍልም ነው የሚባለው እና ምንድነው እኔ ምኞት ብቻ ነበርኩኝ ተመረ ያለው አሁን ገና የቸርቆስ ልጅ አገኘ አሁን ገና እኔ ደሞ የምሩን የሚያወራ መስሎኝ እሺ ቆይ ምኞት ያው በቃ ታይዋለህ አሁን ጧት ከእንቅልፌ ስነሳ ፋዝ ራሱ ይደነግጣል ከማንም በላይ ያው እነሱ ለማናገር በእነሱ አይነት ሲቹዌሽን ውስጥ ያለው ሰው ነኝ እኔ አልመስልም አንዳንዴ ቤተሰቦቼ የማይገምቱም መሰራበት ድርጅት ላይ የቤተሰብ ድርጅት ላይ ነበር ሰራይ ነበረው በፕሮሞሽን ግራፊክስ ዲዛይን አድቨርታይዚንግ ሰራለሁ የዮሜር ሆቴልም መጣ ነበር እዛ አካባቢ ሰርቻለሁ ብዙ ስራዎች ላይ ችግርም አልነበረብኝም ሳላውቀው ግን የሆነ ሰዓት ላይ ድሬዳዋ ሄጅ ነበር ከመስመር ወጣ ሳላሰው በጓደኛ በመን አይደለም በቃ በመታለል ለበለ ይሄ ስራ ሙሉ ስለመግባት በሚለው ሶስት አለም ውስጥ ገባው ከዛ ለመውጣት የዋን ሶስተኛ አመቴ ነው ስትራግል ላይ ነበርኩኝ ግን አንተና ያያለው እንዴም አንዴ የለም እንጂ እዩ ነው አገልጋዩን ፈልገው መጀመሪያ እዛ 22 ጀርባ አክሱም ሆቴል ጀርባ ያላችሁ ከጸሎት ካላረገልኝ አልድን እዬ ተከትዬ ወረፋው ምናም ገፍታተር ይገቡ እሱ ጋር ከዛ ሲራክ እንደዚህ ካላረክ መንጣት አለብ ባይብል ስተዲ ምናምን አለኝ መዘገበኝ ሊስት ላይ አስመዘገበኝ ከዛ ጠፎ ደሞ ከዛ ከእናንተ ጋር ድጋሚ ድሬዳዋ ሄድኩኝ በቃ በዛ ያለህ ልምድ ያበረተ ሄድኩ ግን እዚህ ከፍተኛ ምኞት አለ አለኝ ያኔ ምንድነው ይሄ አቋራጭ የሚባለው ነገር በተለይ እንዴት እንደምወደው መቼ ለታውን አንተ ስለ ኢምራልድ ምናምን ኢምራልድ አልኩት ሶሪ ስለ ከበሩ ድንጋዮች ስታወራ ነበርና አረዮኒ እኔም ባናገረኝ ይያልኩ ነበር ለምን እነሱን ስራዎች ብዬ እስከ ጅጅጋ ያልገቡ በግድጓድ ይለ ያልገቡ ከካናዳው ልሶስ መጥቻለሁ አልዋሽ በቃ ጂምስቶን አለ ኢምራልድ አለ ሩፒል አለ ምናምን ይያልኩኝ ሳምፕል ይዤ ሀገር ላይ ገል ምናምን የሸትኩበትም የተሳካብኝ ጊዜ ያለ ግን ወደ ሰክሰስ አልወሰድኩትም እንደምልህ ሙሉ በሙሉ ግን ያው የሁሉ ስትራግል እዚህ መጥቼ ከተማርኩ በኋላ ስለ አላማ ስለ ምኞት ስለ ወድቀት ሶስቱ ቻፕተሮች ራሴን አግኝቼበታለሁ ሙሉ በሙሉ በተለይ ምኞት የሚባለው ነገር ከእንቅልፌ ስነሳ ሄድፎን እየተሳካና የሚታየኝ በቃ ኢንፎርድ እየነዳው የሆነ ቦታ ላይ እሱም ነዳው ደግሞ በቃ ገብቼ ፋብሪካ ምንም ስብሰባ በጣም ነው የምወደው ደግሞ ይሄን ካየኝ ያቃል ቦስ ታቋላ አንተምና ካየኝ ያቃል ስብሰባ የለም እንዴ ዛሬ ምናምን ነው ደውዬለት ላለቀኝ ማለት ይመቸኛል በጣም ለምን ቀደም ለመናገር በቃ ያለውን መንገድ ለመምራት ምናምን ሙዲ ነው እና እንደዛ አላል ግን ምንድነው ወደ ስራ ስቴፕ የለም አንድ ስቴፕ የለም መራመድ የሚባለው ነገር የለም ካልጋስ ተነሳ በቃ እዛው ላይ እዛው ምንኝ እኔ መፍዙዝ በቃ ይልቀቀኝ ምናምን ይዚ መጣውና አሁን የጻፍኳቸው ነገሮች ላይ ከጻፎ ከመትላቸው ማስታወሻዎች ይልቅ ቃላቶቹን ከላይ ጽፋቸዋለሁና ደጋግሜ ያነባቸዋለሁ ማታውን በነሱ በኔ ስልክ ቻርጅ አርገን እነዚህ ልጆች ማግኘት አለብኝ ይልኩኝ የሆነ ሰው ደወለልኝ አንተ ይዛናል እንዴ ምናምን ይለኛል አይ የለም ነው ያልኩት መጀመሪያ ማለት ነው ለምን በደንብ ይውስላቸው ጭራሽ ስክሪንሾት አድርገው ላኩልኝ ፎቶውም ማለት አላመንም የሰፈሩ ሰው የሱ በተለይ የሱና የጌቹራን ማየት የፍጼ ማየት አላመን የኔስ ኖር ነው የሁለቱ የምሬ ነው በእንዴ ቢንገር ቸርች ክፍተት ያለ ነገር በቃ ወሳኝ ነገር ነው በጣም ወሳኝ መፍቴ ሁሉ ሰው የሚለወጥበት መፍቴ ነው አመሰግናለሁ ቴንኪው ቻው